ለሀገር በቀል የኢኮኖሚ ማሻሻያም ሆነ ለተሟላ የማክሮኢኮኖሚ ማሻሻያ ትግበራው መነሻ የነበሩ ገፊ ምክንያቶች በኢትዮጵያ ኢኮኖሚ ውስጥ ለአመታት ቆይተው እየተባባሱ የመጡ የማክሮ ኢኮኖሚ ህመሞች ናቸው ለዓመታት መፍትሄ ያልተሰጠው የንግድ ሚዛን ዝንፈት ያንን ተከትሎ ፈተና የሆነው የውጭ ምንዛሬ እጥረትና መሰል ፈተናዎች ንግድ ሚዛን ዝንፈቷ ዳታዎችንም መለስ ብለን ብናይ እስከ 14.5 ቢሊዮን ዶላር አካባቢ ነበረባት ሀገሪቱ ከፍተኛ የሆነ የእዳ ጫና ነበረባት ከዚህም የተነሳ እስከ 574 በመቶ የሚደርስ የጥቅል ምርቷን የጂዲፒውን ሼር የሚወስድ ነበረ የኑሮ ውድነት የዚህ የስራ የምንላቸው የትሬድ ኢምባላንስ እነዚህ እነዚህ ማክሮ ኢኮኖሚ ከፍተኛ የሆነ ጫና ነበርበት ስለሆነም መፍትሄ አስፈልግ ነበር የሀገር በቀል የኢኮኖሚ ሪፎርምን ጨምሮ በማክሮ ኢኮኖሚ ማሻሻ የተሰሩ ስራዎች በሙሉ በኢትዮጵያ የኢኮኖሚ ታሪክ ውስጥ አዲስ ጎዳናና ትርጉም ያላቸው እጥፋቶች ሆነው መተግበር ጀመሩ እንደሚታወቀው ከዚህ ቀደም ሞር ወደ ዲማንድ ሳይድ ወይም ደግሞ ፍላጎትን መሰረት ያደረገ ኢኮኖሚ ነበረ ያአሁኑ ግን ይሄ ሆም ኢኮኖሚ የምንለው ስትራቴጂ በዋናነት ሳፕላይ ሳይዱን አቅርቦትን መሰረት ያደረገ እና ያንን ተንተርሶ ደግሞ ያንን ለመደገፍ ከፍተኛ የማክሮ ኢኮኖሚክ ሪፎርም በቅርብ ጊዜ ኦፍኮርስ በተከታታይ ሲሰራ እንደነበረ እና አጠቃላይ የተሟላ ወደ ስራ ለሚያስገባ ግን በቅርብ ጊዜ እንደተተገበረ ይታወቃል በኢኮኖሚ የማሻሻያ ማቀፎቹ በልዩ ትኩረት ከትናንት እስከ ዛሬ ከተሰሩት ተግባራት መካከል ከአበዳሪ ተቋማትና ሀገራት የብድር አቅርቦትን ማግኘት ከዚህ ቀደም የተወሰዱ ብድሮችን የክፍያ ጊዜ ማራዘም የወለድ ሁኔታን እንዲሻሻል መደራደርና ተመሳሳይ በኢኮኖሚ ላይ ትርጉም ያላቸው ለውጦችን የሚያመጡ ስራዎች በስፋት ተሰርተዋል እየሰሩም ይገኛሉ ከሰሞኑ በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራው ከፍተኛ የልውካን ቡድን ከዓለም አቀፍ የገንዘብ ድርጅትና ዓለም ባንክ 2024 ዓመ ስብሰባ ጎለጎን በተካሄደው የቡድን ሰባት ሚኒስትሩ ስብሰባ ተሳትፎ በማድረግ የኢትዮጵያን የኢኮኖሚ ሪፎርም ዓላማ እየተገኙ ያሉትንም ስኬቶች ለማስገንዘብ የተሰራው ስራም ተጠቀሽ ነው በብሔራዊ ባንክ ገዢና ከፍተኛ አመራሮችን በኩል በዓለም አቀፍ መድረኮች የተሰሩ ከትላንት እስከ ዛሬም የዘለቁ ጥረቶች የዚህ አካል ናቸው የነበሩ ብድሮችን ማራዘም ሁለተኛ ወለድን እንዲቀንሱ ከሀገራት ጋር እየተደራደሩ ማስቀነስ ሶስተኛ ተጨማሪ ብድር ውስጥ አለመግባት እንዲቆም የማድረግ ስራ ተሰርቷል ኢኮኖሚው በኤክስፖርት በኩል አዲስ አቅጣጫን ተከትሏል አሁን ያለው የኢኮኖሚው መዘውር በሙሉ ኤክስፖርትን የሚያበረታታ ነው ኢኮኖሚው በሙሉ እያጠበበብህ ያለው የሚመጣው ማክሮ ኢኮኖሚ የምርትና የጥረት ውጤት እንዲሆን ብቻ ነው እያደረገ ያለው ማለት ነው ስለዚህ እዚ ጋር አሁን የሀገር ውስጥ ባለሀብትን ወይም ነጋዴን ሆነ ስታይ ኢኮኖሚው አንተን የሚገፋ የሆነ ሰዓት ሰርተ ያስገውን ይዘህ ወደ አምራችነት መግባት ብቻ ነው ምርጫ ሆኖ የተቀመጠው ማለት ነው በተሰራው የተቀናጀና ሁሉን አቀፍ የኢኮኖሚ ማሻሻያ እስካሁን ምን ተገኘ ብሎ መጠየቅ ተገቢ ይሆናል እነጠየቅ የውጭ ምንዛሬ ክምችት አድጓል በተጨባጭ ባንኮች 220 47 65 ያደጉበትን በሪፖርታቸው ያወጡ ነው አንድ ከኦብጀክቲቭ አንጻር ትልቅ ስኬት ነው ሁለተኛ የኮንትሮባንድ ንግዱ የኮንትሮባንድ ንግዱ ሙሉ ለሙሉ ባይቆምም ለውጥ ግን መታየት ቸም ለምሳሌ አገሪቱ በስምንት ወር በስድስት ወር ምትገዛ የነበራቸውን የወርቅ መጠን በአንድ ኳርተር ውስጥ ተገዝቶ እያየን ነው ሁለተኛው ነገር ደግሞ በውጭ ያሉ ዜጎች ሪሚታንስ በኢንፎርማል ሴክተር ይመጣ የነበረ ሪሚታንስ ወደ ፎርማል ሴክተር ውስጥ ገብቶ መምጣት የጀመረበት ነው ኤፊዲይ እስከ 38 ቢሊየን ብር ድረስ ሶሪ 38 ቢሊዮን ዶላር ድረስ ፐርር መምጣት የጀመረበት ነው ኢምፖርትና ኤክስፖርት እንዲሁም ፎሬን ኢንቨስተርስ ወደኛ ሀገር እንዲመጣ ኮንፊደንስ እንዲኖረው አድርጓል ይሄ ትልቅ ምርታ ምንነ ኢኮኖሚ ስቴብል ወደ መሆኑ ማክሮ ኢኮኖሚ የመረጋጋት ነገር እያሳየ ይገኛል የታየ ያለው ተስፋ ሰጭና ፈጣን ውጤት ፖሊሲና እቅዱ የተመራበት መንገድ ማሳያ ሆኖም ይወሰዳል ሞኒተሪ ፖሊሲውና የፊዚካል ፖሊሲው በጥብቅ ዲሲፕሊን እየተመራ መዳረሻውንም የተነሳበትን ጥቅል ዓላማ ጥቅል ዓላማው የተረጋጋና ዘላቂ የሆነ የማክሮ ኢኮኖሚ ስቴብል አደርጋለሁ ስትል በአጭር ቋንቋ ኢኮኖሚው የምርትና የጥረት ውጤት መሆን አለበት እያልክ ነው ማክሮ ኢኮኖሚ ሪፎርሙ አንዱን ጥሎ አንዱን አንጠልጥሎ ሳይሆን ሁሉንም አንግሎች አንድ ላይ ይዞ በተናበበና በተቀናጀ አግባብ እየተሰራ እየመጣ እንደሆነ ነው የሚያሳየው የሀገር በቀል ኢኮኖሚ ማሻሻያ ሁለተኛው ምዕራፍና የማዕቀፉ አካል የሆነው የማክሮ ኢኮኖሚ ማሻሻያው በተስፋ ሰጭ ጅምር ላይ መሆኑን ሪፖርቶች ያሳያሉ መንገጫ ገጮችን ተሻግረው የታቀደው ሙሉ ውጤት እንዲገኝ የተቀናጀና ታላቁን ሀገራዊ ልማት ታሳቢ ያደረገ ስራ መፈጸም ግድ እንደሚልም ይጠቀሳል